እንዴት ዋላችሁ የኢትዮኢንፎ ተከታታዮች? በያላችሁበት ሰላምታችን ይድረሳችሁ። የአዲስ አበባ ከተማ መስተዳድር ከተል ከንቲባ ተከለውማና ጋዜጠኛና የሰባዊ መብት ታጋዩ እስክንድር ነጋ ዛሬ በመከተል ከንቲባው ጽፈት ቤት መገናኘታቸው ተሰምቷል። ይህ ግንኙነት ከሁለት ቀናት በፊት እንደሚደረግ ተምተን ነበር እና ህዝባ በዚህ ግንኙነትም ብዙ ነገሮች ላይ እንደተወያዩና ባጭሩ የአዲስ አበባ ባላደራ ምክር ቤት አባል የሆነው ኤልያስ ገብሩ እንዳስቀመጠው በዛሬው ለት መጋቢ 30 ቀን 2011 ዓ.ም ተመረጠ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ተከለውማና የአዲስ አበባ ምክር ቤት ሰብሳቢ እስክንድር ነጋ ጋር ተገናኝተው መወያየታቸውን በፌስቡክ ገጹ ይፋ አድርጓል። በውይይቱ ወቅትም እንደ መነሻ ሐሳብ ሆኖ በአዲስ አበባ ጉዳይ ልዩነቶች እንዳሉ ልዩነቶቹ ግን በሰላማዊ መንገድ መፈታት እንዳለባቸው ሁለቱ ወገኖች መስማማታቸውን ገልጿል። በቀጣይነትም ወደ ዋናው አጀንዳ ለመግባት መጋቢት 1 ቀን 2011 ዓ.ም ተመረጠ በባልደራስ አዳራሽ የተሰበሰቡ የአዲስ አበባ ነዋሪዎች ያወጡትን ያቋም መግለጫ ያንን ታስተውሱ እንደሆነ ይሄ የባላደራ ምክር ቤቱ ባልደራስ የተመሰረተበት ቀን ነው። የዛኔ ሲመሰረት አራት የአቋም መግለጫ አውጥተው ነበር። ይሄን አቋም መግለጫ በጽሁፍ እንዲቀበሉ በእስክንድር በኩል ጥያቄ የቀረበላቸው ሲሆን አቶ ተከለም ጥያቄውን ለመቀበል ፈቃደኛ አለመሆናቸውን ገልጸዋል። ይህም ያው ከመከተል ከንቲባው በኩል ይሄንን የአዲስ አበባ ባላደራ ምክር ቤትን ማለት ህጋዊ ቁመና አለመቀበልም ሊሆን ይችላል ይሆንም ይሄንን ማልቀበልም ብለው ንግግሩና ውይይቱ እንደቀጠለ ከዛም እስክንድርም ላቶ ተከለ በሰጠው ምላሽ የህዝብ ጥያቄ እንዳልተቀበሉ ለህዝብ ይፋ እንደሚያደርግ ገልጾላቸዋል። ያንንም እንግዲህ በሚቀጥሉት ሰዓታት ወይ ቀናት ምን ተጠብቅ ይሆናል። በአዲስ አበባ ጉዳይ ያሉት ልዩነቶች በሰላማዊ መንገድ መፈታት እንዳለባቸውና ህዝባዊ ስብሰባዎችም ሊፈቀዱ እንደሚገባ በጋዜጠኛ እስክንድር በኩል ሐሳብ ቀርቦ አቶ ተከለም ሐሳቡን ሙሉ በሙሉ ተቀብለው ከከተማዋ የጸጥታ ኃላፊ ጋር እዛው ባለበት ቦታው ላይ በስልክ እንዳገናኙት ኤልያስ ገብሩ ጽፎ አግኝተናል ፌስቡክ ፔጁ ላይ። በዚህ መልኩም በህዝባዊ ስብሰባዎች ያለምንም ችግር እንዲደረጉ ከዚህ ቀጥሎ በከተማዋ ባለ ስልጣናት ጋርም ስምምነት ላይ መደረሱን ዘግቧል። በዚህ መሰረት እንዳለው ከሆነ ኤልያስ ገብሩ ከሚቀጥለው ቀዳሜና ሁድ ጀምሮ በየክፍለ ከተሞች በሚጠሩ ህዝባዊ ስብሰባዎች በኩል የአደረጃጀት ስራ እንደሚጀመር ገልጿል። እንግዲህ ይህ ጥሩ ነገር ነው ማለት በአንድ በኩል ሁለቱ ወገኖች የተጣሉ የሚመስሉ ወገኖች ፊት ለፊት ተቀራርበው ሐሳብ እንደዚህ ማንሸራሸር እና ሰላማዊ ሆነን አካሄድ መከተል በጣም የሚያበረታታ ነገር ነው። ሁሉ ጊዜ ፊት ለፊት ያሉት ሲገናኙ ሌሎችም ይለዝባሉ ከኋላ ያሉት ተከታዮቹ ሌሎቹ ሁሉም የመለስለስ ባህሪ ያሳያሉና ይህ እንዴት ነው ይበል የሚባል አይነት አካሄድ ነው። አገሪቷም ለከተማዋም የሚበጀው ፊት ለፊት ተቀራርቦ ሐሳብን ቢጋጭም ባይስማሙም አልቀበልም ቢሉ በትክክለኛ በሆነ አካሄድ መከወንና ማስኬድ ነውና አቶ ተከለም ሊያስፈራቸው የሚችል ነገር ያለ አይመስለኝም። ከዚህ ከአዲስ አበባ ባላደራ ምክር ቤት ሳቸውም ሆም ለአዲስ አበባ ህዝብ አዲስ አበባ ወጣት ለሥራአጡ ይህ ነው ይበጃል የሚሉት ነገር እስከሰሩ ድረስ በሚቀጥለው ምርጫ ህዝቡን ድምጽ ሊያገኙ የሚችሉበት መንገድ ያመቻቻሉ። የባላደራ ምክር ቤቱም ደግሞ ስራዬ ብሎ ለህዝቡ የሚሰራ ከሆነ እሱም ተጽኖ የሚያሳድርበትን አንድ ሌላ ከንቲባ ድምጽ ሊቀማቸው ይችላል። ሆኖ ዞሮ ዞሮ ሁለቱም ህዝብን ለማገልገል ነው በዚህና በዛ ጫፍ ሆነው ጉዳዮቹን እያስኬዱ ያሉ። ስለዚህ ህዝብን የሚያሸንፍ አካል ሁሉ ጊዜም ቢሆን
ሊበረታታ ነው የሚገባው። ሁለቱ ህዝብ እኔ ለህዝብ የተሻለ ነገር አመጣለሁ እኔ ለህዝብ የተሻለ ነገር አመጣለሁ እያሉ ሚፋለሙ ከሆነ ይፋለሙ ሰላማዊ ፍልሚያ ማለት ነው። ምክንያቱም በኋላ ላይ አሸናፊው የተሻለ ነገር ነው ለህዝብ ይዞ ያ ደግሞ ህዝብን የሚያስደስት ራአጡን የሚያስደስት ነገር ነው እንጂ የሚያስከፋ ነገር አይደለም። ገና ነገሮች ሳይመጡ ወደ ሌላ ነገር መሄዱ ነው ለህዝብ መጥፎ እና ይበል የሚባል ነገር ነው። ደስ የሚል ዜና ነው። ብዙም እንደዚህ ይሄ በየስርቻው ተደብቆ ስድብና ያልሆነ ነገር ከመባባል እንደዚህ ፊል ለፊት ተገናኝቶ ሁኔታውን ቁርጡን መነጋገሩና የሚበጀውን ነገር ማረጋቸው ይበል የሚባል ነው። የሚያስደስት ነገር ነው እና መሰግናለን ስላዳመጣችሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።